ከተኪው ትውልድ አገልጋይ በወንድም አባይነሽ አለማው የተዘጋጀ ትውልድና ትራንስፎርሜሽን የሚል ግሩም መጽሐፍ ለንባብ አብቅቷል። አቀራረቡ ቀለል ያለ ሁሉም ሰው እንዲያነበው ታስቦ የተዘጋጀ ነው። ስለ መጽሐፉም ወቅታዊነት ቀደምት የወንጌል አባቶች መስክረዋል። ወደ ትውልዱ ሁሉ እንዲደርስ ተመኝተዋል። ማለት የሚኖርና የሚቀጥለው ትውልድ አስተላላፊ ክርስቲያን መሆን ከተፈለገ ማለት የሚኖር የእግዚአብሔርን መንግስት የሚወርስ ብቻ ሳይሆን የእግዚአብሔርን ሽታም ጭምር የሚያወርስ ክርስቲያን መሆን ዋጋ ያስከፍላል። በመጽሐፉ ውስጥ ራስን ለመለወጥ ለመታደስ ረሃብን ይጨምራል። መንፈስን ይቀሰቅሳል። በየመሐከሉ ራስን መገምገሚያ ብሎም የመወያያ ሲቀጥልም ጥያቄዎችን ያዘለ ነው። በተጨማሪም አስተማሪ የሆኑ ግጥሞች ታክለውበታል። ይህንን መጽሐፍ ስናነብ ራሳችንን መለስ ብለን እንድንመለከት ያደርገናል። በእግዚአብሔር ቃል ብርሃንም እውነተኛውን ጎዳና ይጠቁመናል። ወንድማችን አባይነ ይህንኑ መጽሐፍ ለትውልድ ሁሉ እንዲደርስ በማሰብ በእንግሊዘኛ ቋንቋም እንዲተረጎም አድርጓል። እግዚአብሔር በውስጡ ባስቀመጠው ተተኪ ትውልድን የማገልገል አደራውን ለመወጣት በትጋት ላይ ይገኛል። ትውልድም እንዲነሳ ይጮኋል። በኢትዮጵያ በሁሉም አቅጣጫ ባሉ 29 ዩኒቨርሲቲዎች ውስጥ የሚገኙ የክርስቲያን ተማሪዎች ኅብረት በመድረስ ትራንስፎርሜሽን ተኮር የእግዚአብሔርን ቃል ለትውልድ ለማሰማት ችሏል። በካናዳ ሻይን ኪንግደም ዩዝ ኢቫንጀሊዝም ኤንድ ኤምፓወርመንት በሚል አገልግሎቱ በነጮቹም ጆሮ ትውልድ ይነሳ የሚል ጩኸቱን እያስተጋባ ይገኛል። ነጮቹም በሮቻቸውን ከፍተው አሜን ትውልድ ይነሳ በማለት አብረው ለመሮጥ ተዘጋጅተዋል። ይህ ብቻ አይደለም፣ ትውልድ ተኮር የሆኑ ዝማሪዎችም አሉ። This is the time to rebuild the walls. This is the time to strengthen our hands. Lord, we need power, power from heaven. Send us to nations where there is solution. ስካይ በኢትዮጵያ ከደቡብ አብያተ ክርስቲያናት ጋር በአጋርነት እንዲሁም በተማሪዎች አገልግሎት ላይ ከሚገኙ ከኤቫሱ ጋርም በመናበብ በአንድ ልብ በመሆን ያገለግላል። መለስተኛ ስልጠናዎችን ያዘጋጃል። ለትውልዱ የእግዚአብሔርን ቃል ያስተምራል። ወንጌልን ይሰብካል። በዝማሬ ዜማም ትውልድን ያነቃቃል። ዶክመንተሪዎችን ያዘጋጃል። በዚህ መጽሐፍና ዝማሬዎች ተጠቃሚዎች እንደምትሆኑ እናምናለን። እግዚአብሔር ዘመናችንንና ትውልዳችንን ይባርክ። አሜን።